ሰላም ጤነስትልን ክብራትና ክብራን የኢትዮታይምስ ተከታታዮች ያልተነገረው የፋኖ ማንነት በሚለርስ የህሊና አስረኛ በሆነችው በቀለብ ሲዩም በሃበሻው ግመጽት ቅስድስ ቁጥር 263 ታህሳስ 2014 ተም ላይ የሰፈረውን ጽሑፍ እንዲህ አዘጋጅተላችኋል። አብራችሁን ቆዩ። በቀጣይ መሰልና አዳዲስ መረጃዎችን በመንጭንበት ጊዜ በቶሎ ለማግኘት ሰብስክራይብ ማድረግና የደውል ምልክቷን መጫን አትዘንጉ። ያልተነገረው የፋኖ ማንነት በዚህ ርዕሰ ጉዳይ ስለ ውዷ ቅድስት ሀገር ኢትዮጵያና ስለይ በገሪዎቹ ፋኖዎች ታላቅ ገድል የበኩሌ ለማዋጣት የህሊና አስረኝነቴ አላገደኝም። በርዕሰ ጉዳዩ ዙሪያ ማውሳት የፈለኩት ያለ መነሻ ምክንያት አይደለም። አንዳንድ ቅን አስተሳሰብ ያላቸው ታዳሚዎች ስለ አማራነት አግዝፋ ባሳየችበት የተባ ብዕሯ ስለ ኢትዮጵያዊነትም ልትነግረን ይገባል የሚል አይነት አስተያየት አቀብለውናል። እኔም ታዳሚዎችን የማክበር የሞራልና የስነ ምግባር ግዴታ እንዳለብኝ ስለማምን እነሆ የግላ አመለካከቴን ጀባ እላለሁ። እኔና እናንተ የቅድመ አያቶቻችን የአያቶቻችንና የአባቶቻችን ልጆች ነን። እንደሚታወቀው አባቶቻችን ድምጽ አራዊት ግርማ ሌሊሳ በግራቸው ዳዋጥ ሰው ጤዛል ሰው የቀን ሐሩር የሌሊት ቁርሳ ያግራቸው ከነደደ ሰዓት ከተሳለም ስለት ተፋልሞ ነበር ቅድስት ሀገር ኢትዮጵያን ከነሙሉ ክብሯ ያቆዩልን ያስረከቡንም። ኢትዮጵያ ፍጹም ልበሙሉ የሆኑ የጦር ጀግኖች ያሏት ብትሆንም ጦርነቶች የፈጠሯት ሀገር ግን አይደለችም። ኢትዮጵያ አዳምና ሔዋን ያወረሱን የገነት ርስታችን ናት። መላው ዓለም ከኢትዮጵያ አብራክ ተገኘ እንጂ ኢትዮጵያ ከነዚህ ዓለማዊ ስርዓት አብራክ አልተገኘችም። ኢትዮጵያ ሀገረ እግዚአብሔር ናት። እናም ኢትዮጵያ የሚለው ስያሜዋ በራሱ የቅድስና መጠሪያዋ ነው ቢባል ገለጻው የተጋነነ አይደለም። ኢትዮጵያ ፍቅር ናት። የመተዛዘንና የመደጋገፍ ሴቶቻችንም ከዚሁ የሚመዘዙ መሆናቸውንም በድፍረት መናገር እንችላለን። ኢትዮጵያ እንደ ልጅ አገረዳሌ የሚያማልሉ ወንዞች ክረምት ከበጋ ቀን ከሌሊት ያለ ረፍት የሚፈሱባት አራዊት በየመስኩ በነጻነት የሚቦርቁባት ለምለም ምድር ናት። ብታምኑም ባታምኑም ለኔ ኢትዮጵያ በልቤ ሳሎን ውስጥ እንደ ጌጥ ያስቀመጥኳት ውብ አበባ ናት። ለእናንተም ልክ እንዲሁናት በያስባለሁ አምናለሁ። ብዙዎች ንውቀት አይረዱትም። ኢትዮጵያን ለመረዳት ሆነ ለማወቅ የልብ ቅድስና ያስፈልጋል። ጌታችንና መድኃኒታችን ኢየሱስ ክርስቶስ በልጅነት ዘመኑ ወደ ኢትዮጵያ የመጣው ለቅድስት ሀገራችን የገባውን ቃል ኪዳን ለማጽናት ነበር። ሙሴ ወደ ሀገረ ኢትዮጵያ መጥቶ ለ40 ዓመታት ይኖረው ከአምላክ የተሰጣትን ታላቅ ተስፋ ስለተረዳ ነው። ዳግማዊ አጼ ቴዎድሮስ በመቅደላ ራሱን የሰዋው እምዬ ምኒልክ እንደብረት በጠነከረ ክንዱ የኢጣሊያን ወረራና የትግራይን ባንዳ የደቋቆሰው ሌሎች ኢትዮጵያውያንም በታላቅ ጀግንነት በየዘመናቸው የተዋደቁት የኢትዮጵያን ሀገረ እግዚአብሔርነት ጠንቅቀው በማወቃቸው ነበር። ዘር አይደረስ በሮማ አደባባይ የጣሊያንን መንጋ በጉራጌ የረፈረፈው የኢትዮጵያን የነጻነት ምሳሌ የሆነውን ሰንደቅ ዓላማዋን ሲያንቋሽሹ በማየቱ ነበር። አብዲስ አጋ በሁለተኛው የዓለም ጦርነት ወቅት በጣሊያን ምድር የራሱን የጦር ሰራዊት አደራጅቶ ፋሺስት ሞሶሎኒን መግቢያና መውጫ ያሳጣው የኢትዮጵያ ክብርና ዝና ከፍ ማድረግ ተገቢና አስፈላጊ እንደሆነ በመገንዘቡ ነበር። ኢትዮጵያን ጠንቅቀው የሚያውቁት ውድ የኢትዮጵያ ልጆች ብቻ አይደሉም። የዚህ ዓለም ገዢ ሰይጣን ዲያብሎስና ታማኝ ልጆቹ ማለትም አሜሪካና አውሮፓውያን ኢትዮጵያ በእግዚአብሔር መንግስት የሚኖራትን የቅድስና ስፍራ በሚገባ ይረዳሉ። ኢትዮጵያ ኃይሏን ብርታቷን ፈጣሪ አምላኳ ከመሆኑም በላይ የሃያልነትና የአይበገሬነት መንፈሳዊ መሳሪያዋ ኢትዮጵያ ከሚለው ስያሜዋ እንደሚነሳም ይገነዘባሉ። ስለዚህም ሰይጣናዊ ተልእኳቸውን በመላው ዓለም ለማስፈን የሚቻለው ኢትዮጵያ የምትባል ሀገር ስትጠፋ ነው ብለው ስለሚያምኑ ሁሉም የኢትዮጵያ ጠላት ሆነው ይቀጥላሉ። ይሁን እንጂ ህወሃትና ሸኔን የመሳሰሉ የእናት ጡት ነካሾች የኢትዮጵያን የሃያልነት ምስጢር አያውቁትም። የኢትዮጵያዊነት ሴቶችና የሰብአዊነት ፋይዳዎችም በውስጣቸው ስለሌለ አይገነዘቡትም። እነርሱ እንደ ጋማ ከብት ሆዳቸውን ለሞላ ሁሉ ለመጫን ያጎነብሳሉ። በመሆኑም የአሜሪካ የአውሮፓና የግብጽ ጌቶቻቸው እንዳሻቸው እየተንደረደሩ ይጋልቧቸዋል። ምን መናገር እንዳለባቸው እንኳን በውል ስለማያውቁ ከኢትዮጵያ ጠላቶች ጎን ተሰልፈን እንዋጋለን፣ እስከ ሲኦልም ቢሆን ወርደን ኢትዮጵያን እናፈርሳለን እስከ ማለት ደርሰዋል።
በአፊጠፉ በለፈለፉ እንዲል መጻፉ ከነዚህ ጋማ ከብቶች ማለትም የትግራይ ወራሪዎች አብዛኛዎቹ በተመኙት መሰረት ወደ ሲኦል ወርደዋል። ከፊሎቹም ወደ ግብአተ መሬታቸው ሊወርዱ በፍጻሜ መጀመሪያ ላይ ይገኛሉ። ኢትዮጵያዊነት ሁሉ ሜድል አድራጊነት መንፈስ በመሆኑ ሽንፈት የሚባል ነገር አይታወቅም። የግብጽ ሴራና የህወሃት ፉከራ ለኢትዮጵያ ምናቸውም አይደለም። በጀግንነት የሚያክላቸው የለም። ጠላቶቻቸውንም እስከ ወዲያኛው ማስወገድን ያውቁበታል ይችሉበታልም። ወደ ሌላኛው ርዕሰ ጉዳይ እንሸጋገርና ፋኖ ሲባል አማራ ብቻ የሚመስላቸው አንዳንድ ወገኖች እንዳሉ ገምታሉ። ይሁን እንጂ አምሯችንን አስፍተን ብንመለከት ፋኖ በጎሳና አካባቢ የተወሰነ አይደለም። በዘመነ ጣሊያን ወራሪ የነበረውን የጥላት ፍልሚያ ብንፈትሸው በጎንደር፣ በጎጃም፣ በሸዋ፣ በባሌ፣ በሲዳሞ፣ በከፋ፣ በወላይታ፣ በወለጋና የመሳሰሉት የኢትዮጵያ አካባቢዎች በዱር በገደሉ የሸፈቱ አያሌ ሲመጥር ፋኖች ነበሩ። ፋኖነት አንድ አካል በሌላው ላይ ግፍና በደል ሲፈጽም፣ ፍትህ ሲጣስና ሰብአዊነት ሲረገጥ በእንቢባይነት መፋለም ነው። ፋኖ እንደ የመከላከያ ሰራዊትና እንደ የክልሉ ልዩ ኃይል ደሞዝተኛ አይደለም። የሚያቋቁመውና የሚያሰማራው አካልም የለም። ፋኖን ወደ ዱር ገደሉ እንዲወጣ የሚያደርገው በእርሱና በወገኖቹ ላይ የሚደርሰው ግፍና በደል ይሆናል። ፋኖነት በግል ተነሳሽነት የሚከናወን የነጻነት ትግል ነው ቢባል ተሳስታችኋል የሚለን የሚኖር አይመስለኝም። እንዳብነት በአማራ ክልል የሚገኙትን ፋኖች መመልከት ይቻላል። ከታሪክ የማይማር ህወሃት የግብጻውያን ሮቦት ሆኖ የአማራን ህዝብ ረግጦ ለመግዛትና ሰብአዊ ክብራቸውንም ለመርገጥ ያልፈነቀለው ድንጋይ ያልማሰው ጉድጓድ አልነበረውም። ያኔ እነ መሳፍንት ጥጋቡ፣ እነ ጎቤ መልኬ፣ እነ ረጋ፣ እነ ኮሎኔል ደመቀ ዘውዱ፣ እነ አጋዬ አድማሱን፣ እነ አስቻለው ደሴ፣ እነ ቃቋወቀ፣ እነ መብራቱና ናቃቸው፣ እነ ሙላው የሞላ አጀው አባት፣ እነ ካፒቴን ማስረሻ ስጤ፣ እነ ዘመነ ካሴ፣ እነ ሄኖክ፣ እነ ደረጀ በላይ ወይም አባናደው፣ እነ ቶማስ ጀጃው፣ እነ ጌታቸው ሽፈራው፣ እነ ንግስት ይርጋና ጠቅሼ የማልጨርሳቸው የመሳሰሉ የአማራ የቁርጥ ቀን ፋኖች እዚህም እዛም ተፈጠሩ። ቤት ንብረታቸውን፣ እናት አባታቸውን፣ ሚስት ልጆቻቸውን ትተው በዱር በገደሉ ተሰማርተው ህወሃትን በሚገባው ቋንቋ ያናግሩት ጀመር። የእግር እሳት ሆነው መቆሚያ መቀመጫም ነሱት። ይህም የእምቢባይነትና የአይበገሬነት መንፈስ አድጎ የኢትዮጵያ የቁርጥ ቀን ልጅ አደረጋቸው። ከትግራይ እስከ ጋሽና ላሊበላና ሌሎች ብዙ ቦታዎች የተገነቡትን የጠላት ምሽጎች ለመስበር ግንባር ቀደም ተፋላሚ እስከ መሆን ደረሱ። እናም የክፉ ቀን ደራሽ የሆኑ በግል ተነሳስተው ለሀገራቸውና ለህዝባቸው ጥቅም መከበር ያለምንዳ የሚፋለሙ ፋኖቻችንን ማክበር፣ ማወደስና ማመስገን ይበልጥ ማጀገን ነው ብዬ አስባለሁ። ክብር ለፋኖቻችን ይሁን። በዚህ አጋጣሚ አንድ ነገር ማለት ፈልጋለሁ። የጎንደር ከተማ አስተዳደር ፋኖ አጋዬ አድማሱ ለፈጸመው ታላቅ የጀግንነት ጀብዱ አምስት ክፍሎች ያሉት የመኖሪያ ቤት ማበርከቱ ይበል የሚያሰኝ ሆኖ አግኝቼዋለሁ። ይሁን እንጂ ሌሎችንም ፋኖዎች በዚህ መልኩ ማገዝና ማበረታታት ይገባል ባይ ነኝ። በመጨረሻም አንድ መልእክት አስተላልፌ ከዚህ ጽሑፍ ልውጣ። በዚህ ህልውና ፍልሚያ ወቅት ከህወሃት የተማረውን የፖለቲካ ሴራ መደጋገም የሚፈልግ ካለ ራሱን ቢፈትሽ መልካም ይመስለኛል። በእያንዳንዱ ዝርዝር ጉዳይ ላይ በቂና አሳማኝ መረጃዎችን እየደረደርኩ መሞገት ብችልም አሁን ጊዜው እንዳልሆነ እረዳለሁ። የጦርነቱ ኬሚስትሪ ኢትዮጵያ ሀገራችንን ከመፍረስ ማዳን በመሆኑ ዝርዝር ጉዳይ ውስጥ መግባት አልፈለግኩም። ከሀገር ህልውና በኋላ መወቃቀስና ማስተካከል ይቻላል የሚል ተስፋ አለኝ። ጦርነቱን በመፋለም ላይ የሚገኘውን የወገን ኃይል አንዱን ተጠቃሚ ሌላውን ተጎጂ የሚያደርግ የተጋድሎ ውጤት የመቀማት ስራ እንዳይመዘገብ ከወዲሁ መጠንቀቅ ብልህነት ነው። ዛሬም በአግባቡ ካልያዝነው ነገ ይበላሻል። ቅዱስ መጽሐፍ የቆመ የሚመስለው እንዳይወድቅ ይጠንቀቅ ይለናልና። እግዚአብሔር ሆይ ጥበቃ፣ ምሕረትና ቸርነት ከኢትዮጵያና ከኢትዮጵያውያን ጋር ይሁን። አሜን። ስላዳመጣችሁን እናመሰግናለን።